那边没得，不给你。你那边嘛，听到嘛？啊，他那边，他那边就管了，知道吗？其实，刚才刚。ሰላም ቱሪ ተደምሮ በላይ ብሎ ተመልሰናል። እንግዲህ ያዘው ቲም ያዘው እንዴት ናችሁ? አለናለናለን ሁሉ ሰላም ያዘው። አይ ጋይስ ለማንኛውም የዛሬው ቻሌንጅ የሚሆነው ውሃ አለ በብርጭቆ ሶ የጅ ማሳጀር ነው። ቤዚክሊ ቲክቶክ ላይ በጣም ኃይለኛ ቻሌንጅ የነበረ ሰሞኑ ላይ ማለት ነውና ያን በዚህ ሁለት አመቱ ኃይለኛ ቻሌንጅ ነው። ሶ ምንድነው የምናረጋው? ጃችሁ ላይ ተለጥፉትና ማሳጅ አረጋችኋል። ሶ ፓወሩን እንጨምራለን። ሶ እጃችን መቆጣጠር ያቅተናል። ሶ ቻሌንጁ ምንድነው? ብርጭቆ አስቀምጣለን፣ አንስቶ መጠጣት ነው ቻሌንጁ። ግን ዩ ኖ ማሳጁ እዚህ ጋር ስንለጥፈው በጣም ከባድ ቻሌንጅ ነው የሚሆነው ማለት ነው። ተግባባን አይደል? ሱም ተከታተሉ፣ ሰብስክራይብ ያደርጋችሁ። መልካም አዲስ አመት በድጋሚ። ዋጓን ሶ ተራ በተራ ነው ዋጓን ደብሊው እንጀምራለን። እንደዚህ እንደዚህ ያን እንጀምራለን። ሶ ለማንኛውም መጀመሪያ አምቦክስ እናርገው። መጀመሪያ ቡቻ ነው ማድረግ ወይ አብሬሽን ማድረግ ነው? ሆፕፉሊ ባትሪ ምናምን እንትን ለምን ብለ ማሳጅ እንትን ብቻ ነው እጅ ብቻ ነው። በጣም አሪፍ ነው። አካዲያ እዚህ ጋር ታደርግና እዚህ ጋር ካደረግን አስከስታ ማለት ነው እላለሁ። ቻርጅ እንዳትለኝ በእናትህ፣ ቻርጅ እንዳትለኝ በእናትህ። እስከዛ ይንሳፈች እቺ አለች። ከዛ ደግሞ የሚለጠፈው እጃችሁ ላይ የሚለጠፈው አለ። ጋይስ ይወላችሁ እቺን ትመስላለች። ሶ እጃችን ላይ አድርገን እንግዲህ ቻለሽ እናረጋለን ማለት ነው። አይ ጋይስ ለመጀመሪያ ነው የምንጀምረው። ቦክሰር የፍቃረኛ ነው ማለት ነው። መጀመሪያ ነው ጓዝ ነው ምንድን ነው የሚሞክረው? ፍቃረኛ የሆነ ሰው እንሞክረው ናጸጋ በጸጋ ነው ምንድን ነው። ሶ አይ ቲንክ የሚላጥ ነገር አለው መሰለኝ። ኦኬ ላጥኩት፣ የላጥኩት ነው ጋይስ። የሚላጥ ነገር አለው ግን እንጨምረ እንዳታሳብደኝ። ሶ እንቀንስለታ እሱ ቀንሱልኝና ሁለተኛ ዙር ዋውን ልጠጣ ብለ ከአንድ እንጀምር። ከአንድ ቤዚክሊ እጁ ላይ ነው የምናደርገው ማለት ነው። እንዴ ነው እንደዚህ ነው እንደዚህ ልክ ልክ እንደዚህ እንደዚህ ብራዘር ነርቨስ አደረግ። ይሄ ዋናው እኮ ነው አንዴ ዋናው ነው በሱ አው አሁን ዜሮ ላይ ነው። አሁን ዜሮ ላይ ቆይ በደንብ ለጥፈው። እንዴት ለጥፈው? ስብቅ ነው ማጣበቅ አልሰራ ብሎ ነው ጋይስ። እዚህ ጋር ቢሆን አሪፍ ነበረ። እዚህ ጋር ይዘኛል ለመጠጣት ገደሉኝ።
አይ በቃ ለብራ አንድ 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 አ አትጩ አትጩ ሶስት ሊያረግ ሶስት ቶማስ በቃ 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 እንዴ ቆይ እንትን አለው መሰለኝ ማሳጅ አይደለ እኔ ነርቭ ነው ነርቭ እኮ ነው ይነካ ይብራል እንዴ ለምን በዚህ አረጋችሁ እሱ በዚህ አረጋ እኔ ከዛ ነው እኮ በግራ እና ካለ በቀንሻ አይ እጭ ይቻላል አይ ይሻላል ወይ ነው እሺ እሺ ይሁን ናችሁ ባንድ እጅ ይሁን እሺ እሺ በቀኝ ማው እንደ የሚቀደር አዎ በሌዚ ችግር የለውም እኔ ግራኝ ነኝ እንደው ግራኝ ነኝ ያለ አይ እሺ ማይክ ማይክ ይሁን ይሁን ያ ያ አመስ ገና አመስ ጫዋቹ ኮስማ አይ ሶ ያ አብርሽ ተራ ነው እንደው አብርሽ ሰማን አብራ መጨረሻ ላይ እንጠይቀዋለን ኦኬ ቻርጅ ኦኬ ሶ የትኛው ሞር ነው ያልከኝ አልጀመረም የቅድሙ ቻኒ የቅድሙ ነበር የቅድሙ ካንዲዮክ ነው ቋንድ ነው ቆማረጎ አንድ አንድ ደግሞ ነው ማረገ ግን የትኛው አይነት አይነት ሙሉ አይነት ሙሉ ይሄው ነው ክሬኖሰ ያለው ነው እንዴ? አለ ባሮ ዘያሮ ማሳጅ ነው አንተ አረ ያለስ እንዴ ቆይ አማም ቀይ መጀመሪያ ቢያንስ እንዴ እስቲ ቆይ አረ እሱ ዚጋ ነው ስላፒንግ ምንድን ነው ስላፒንግ እንዴ አይ ኖርማል ነው ምንድን ነው እክሽ ቆይ ትሬለር ነው ጃለሽ ያለ ጋይስ ያ ማኒተር አሩ 0 የትኛው ላይ እናርገው ትሬን አረቀው አይደለም እዘኙ ላይ አረቀው ትሬን ምን ነው አክቲቬሽን አይ እንጀምር ለጀምር ነው ትሬን ላይ አርገለታለሁ 1 2 አንድ አይቷል አዞን ግጥም ያረቀው እንደ እንቀነቀ እሺ አጣ ቆመራ አጣ ዲያት ጣጣ አይ ከላ ላስቀባ እና ሞድ ሞድ ከይ ይጨመርልህ አሁን ያው እስቲ እኛ ስፓይደርማን አርግ አይደለም ለተጨመረ ማለት አሃ ፓወር ጨምርበት
እሱ ላይ አይደለም ልማርከ ይሄ ፖስት ፖስት ልማር ፖስት ፖስት ይሆናል ልማር የምን ልማር አይ ፖስት ፖስት ይሆናል ማለት አትግ የኛ ይሄ ነው ጫንስ ትሎ ነው የሚይዘው ማን ይቆየው አዎ ይሄ ነው ይሄው አረ መጣ ወደ ላይ አላደ ግን ዝም ብዬ ካጠነቀርኩት ግን ይህን ያህል እንትን አይመጣም። ምን ያልክ ነው? እጅ ነው ይዤውና ልቀቀ ውስጥ ከለቀኩት ለቀ ለቀ ስ ቀስ ለቀ ኖርማል ማለት አቺ የባለጌጣት ጀመረች። ኧረ 17 ድረስ ሄዳችሁ ነበር ይታያል የተለክሶ ወሪስ ነው የምትለኝ? አረ በግዜ እኔ ፈርቼ ነው ማለት
ደግሞ ፍርቻለሁ ማለት ኩሽ አረጋጋ አሸክ ደረጋጋ ኩሽ አረ ደረጋጋ ደረጋጋ ታርሽ ደስ ነው ማይጎደው ይረጋጋችሁ አሳምራሳ እንዴ ራሴን ላሳምልና አንዳ ነብታችሁ ቁጭ አረጋችሁኝ እንዴ ማርም ግዴ አይከፈሉ ማይማለው እሱ ነው ስፖርት ስፖርት ነው ሲጀመር እሱ ወጥማለት እንዴ እንዲቆም ያረጋ ማሳጅ ማለት ነው ጀመረ ማሳጅ ነው ብቻ እንዴ ታስጀምሩ ማሳጅ ነው ቆይቱ ራስማ ከባለበት ዛሬ ቪዲዮ ነው መስለበ በለብስ ግስ ግስ ነው ቆይቻው ባው ሰብስክራይብ